السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله وسلم على نبيه محمد وآله وصحبه أجمعين. أما بعد، يا لتسنيو رجب هيا أن شرف متو سلاسة أمس كفل أنت لأصول الثلاثة تم هرتاتشن. الله سبحانه وتعالى بحكمة منا بتبهو يسول جوج قال نبرو بس ጂምር ላይ እንዲገኙ አድርጓል። የሰው ልጆችንም ከሌሎች ከፈጠራቸው ፍጥሮች ሁሉ ለየት የሚያደርጋቸውን አቅል ወይም አእምሮ ሰጥቷቸዋል። ምድር ላይ ለመኖር የሚያስችላቸውን ነገር ሁሉም አሟልቶላቸዋል። ነው በዚህ ምድር ሲኖሩ ለተወሰነ ጊዜ እንደሚኖሩና ለትልቅ ዓላማ እንደመጡም አሳውቋቸዋል። አላህ ለምን እንደፈጠራቸው ከነሱ ምን እንደሚጠበቅ ማወቅ የሚያስችላቸውን መልእክተኛ አልኮላቸዋል። መጽሐፍም አውርዶላቸዋል። ከሰው ልጆች ሁሉ ብልህና አዋቂ ብሎ ማለት ወደዚህች ምድር የመጣለትን ትልቁን ዓላማ አውቆ ተግባራዊ ያደረገ ሰው ነው። ትልቁ ወደዚህች ምድር የመጣንለት ዓላማ ተውሂድ ነው። አላህን ሱብሓነሁ ወተዓላ በብቸኝነት ማምለክ፣ እሱ የሚወደውን ማወቅና ተግባራዊ ማድረግ፣ የሚጠላውን ማወቅና መጠንቀቅ፣ ለሱ ባሪያ ተገዥ መሆን ነው። ይህ የሚሳካው ደግሞ ባሮችን ከአላህ የሚያስተዋውቁ የሆኑ ነቢዮችን በመላክ ነውና አላህ ሱብሓነሁ ወተዓላ መልእክተኞችን በየጊዜው ልኳል። የሰው ልጆች በሁለቱም ዓለም ደስተኛ የሚሆኑት ከአኺራ ቅጣት የሚድኑት ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ዲን ሲያውቁና ተግባራዊ ሲያደርጉ ነው። የሰው ልጅ ለምን እንደተፈጠረ ካላወቀ፣ አላህ ያላከለትን መልእክተኛ ካልተከተለ፣ ያወረደለትን መጽሐፍ ካልተቀበለ አኺራ ላይ ሊድን አይችልም። እመኑን፣ እዚህ ምድር ላይ ለምንድን ነው የመጣሁት ብለን ራሳችንን መጠየቅና የመጣንለትን ዓላማ አውቀን ከግብ ለማድረስ ደፋ ቀና ልንል ይገባናል። አዱንያ ላይ ለምን እንደተገኘ ያላወቀ ሰው እድሜው በከንቱ ይቃጠላል። አዱንያ ላይ እንደፈለጉ እንደሚኖሩት ከሞት በኋላ እንደፈለጉ መኖር አይቻልም። ልክ ቀብር ላይ እንደተገባ እጅግ በጣም አስፈሪና አስደንጋጭ በሆነ መልኩ ማን ረቡከ ማን ዲኑከ ወማን ነቢዩከ ተብሎ ይጠየቃል። ማን ነው ጌታ? ሃይማኖትህ ምን ነበረ? ነቢይህ ማን ነው ተብሎ እያንዳንዱ የሰው ልጅ ይጠየቃል። አዱንያ እየኖረ ሳለ ለምን እንደተፈጠረ ያወቀ፣ ነቢዩን የተከተለ፣ ጌታውን ያከብ፣ የጌታውን መመሪያ ሲያከብር የነበረ አኺራ ላይ በቀላሉ መልስ ይሰጣል። ላክን አዱንያ ላይ እንደ እንስሳ እንደዚሁ ዝም ብሎ ስሜቱን ሲከተል የቆየና የተፈጠረለትን ዓላማ የተዘናጋ እንደሆነ አኺራ ላይ ጥያቄ በሚቀርብለት ጊዜ ይደናበራል። አላህ ስብሓነሁ ወተዓላ ይጠብቀን። ወመን ካነ ፊ ሃዚሂ አዕማ ፈሁወ ፊል አኺረቲ አዕማ ወአደሉ ሰቢላ። በአዱንያ ሐቅን ከማወቅና ሐቅን ከመከተል ታውሮ የነበረ አኺራ ላይም እውር ይሆናል። ከዚህ ከወዲሁ መዘጋጀትና አላህ የሚወደውና የሚጠላውን ጠንቅቆ ማወቅ ያስፈልጋል። የነቢዩ ሰለላሁ ዐለይሂ ወሰለም ኡመት የኡመቶች ሁሉ ምርጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐቅን በሙሉ አስተምረው አስተላልፈው ሄደዋል። ነቢዩ ያስተላለፉትን ሸሪዓ ደግሞ ዑለሞች ተቀብለው በየሀገራቸው በየዘመናቸው ለኡመታቸው አስተላልፈዋል። ዑለሞች ካስተላለፉት ትምህርት እጅግ በጣም አንገብጋቢና ዋና የሚባለው አቂዳ ነው። የሰው ልጅ አቂዳው እምነቱ ከተስተካከለ ሌሎች ስራዎቹም ይስተካከላሉ። አቂዳው ካልተስተካከለ ሌላው ስራ ሊስተካከል አይችልም፣ ተቀባይነትም ሊያገኝ አይችልም። በተለያየ ዘመን የነበሩ ዑለሞች የተውሂድን ጉዳይ ዳሰዋል። በየክታቦቻቸው የአላህን ብቸኝነት፣ አላህ ሽርክን እንደማይወድ፣ ኩፍርን እንደሚጠላ፣ እምነትን የሚያበላሹ ከዲን የሚያወጡ ነገሮችን ክታቦቻቸው ላይ ዳሰዋል። ሸይኽ አልእስላም ሙሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ የአስራ ሁለተኛው ክፍለ ዘመን ሙጀድድ የነበሩና እስላምን ያደሱ ሽርክን የተዋጉ ታላቅ ዓለም ሲሆኑ በ1115ኛው የህጅራ ዓመት የተወለዱ ሲሆን በ1206ኛው ዓመት ሞተዋል። አላህ ሱብሓነሁ ወተዓላ ይዘንላቸው፣ ቀብራቸውን በረሕመት የተሞላ ያደርገው። ይህ ኡሱለ ሰላሳ የሚለው ክታባቸው እጅግ በጣም ልዩ በሆነ መልኩ ያቀረቡት ሲሆን
ሶስቱ መሰረቶች ማለት ነው። ሱረት ሰላሳ ብሎ ማለት እነዚህ ሶስት መሰረቶች የሰው ልጅ ቀብር ላይ የሚጠየቃቸው ጥያቄዎች ናቸው። ወረቡከ ወማዲኑከ ወማነቢዩከ። ይሄን ሶስቱን ጉዳዮችን የተለያዩ ዕለሞች ካሁን ቀደም ታሰባቸዋል። እሳቸው አዲስ ነገር ፈጥሮ አይደለም ያመጡት፣ ላክን ለየት ባለ መልኩ ራሱን በቻለ ክታብ አስፈረውታል። ካሁን ቀደም ግን ሌሎቹ ዕለሞች በተለያዩ ክታቦች የዳሰሱት ጉዳይ ነው። እዚህ ግን አጠር ባለ መልኩ ለሁሉም በሚገባ መልኩ አስቀምጠውታል። ትልልቅ ዕለሞችም ለዚህ ለውሱለ ሰላታ ክታብ ትኩረት ሰጥተው አስተምረውታል፣ ሐፍዘውታል። ራሳቸው ሌሎች ተማሪዎቻቸውንም አሳፍረዋል። ብዙ ሰው ተጠቅሞበታል፣ ብዙ ሰዎችም ሐፍዘውታል። እነሆ የአቂዳን ጉዳይ የሚዳስስ ክታብ ከመሆኑ አንፃር መልእክቱን በደንብ ልንረዳውና ተግባራዊ ልናደርገው ይገባናል። ሸይኹ ስለ ክታባቸው ሲናገሩ ምን ይላሉ? قررت ثلاثة الأصول توحيد الربوبية وتوحيد الألوهية والولاء والبراء. فست مسرتا ويهونو قد يوتن داس الشال ويلاب يا الله سبحانه وتعالى بچن ينت يا الله هيا لنت اندزيه لا الله بلو موددنا لا الله بلو متلعتن يتملكت داس الشال حقيقة تذكر لنيا اسلام مالتم يهنو ويلاب الله سبحانه وتعالى ما وك الله ميودون ما وك ميتلاون ما وك لا الله بلو مودنا لا الله بلو متلات عبادا بمولو لسو بچا ما درج اسلام مالته هنا نغير جن يه بمانبب بچا يميا بقى ادلم همتانبون همتمارون نغير قوم بله حاتنو بتماركو نغيرم سرا علم مالت مانبب بچا ايدلم نلال مانبب يمايشل هونو ملكتين مردات يالچاله سو ቢያንስ እንኳ በራሱ ቋንቋ ላኢላሀ ኢለላህ ማለት ምን ማለት እንደሆነ ተነግሮት የላኢላሀ ኢለላህ መልእክት በራሱ ቋንቋ በምላሱ ሊገልጽ እንደዚሁ ደግሞ በልቡ ሊያም ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት ሁሉ ሐቅ ነው፣ ከዛ ውጭ ያለው ሁሉ ባጥል ነው ብሎ ማመን ይተበቅበታል። ዲናችን የእምነት የተግባር ሃይማኖት ነውና ይላሉ። እንደሚታወቀው ሸይኹን የተለያዩ ሰዎች ስማቸውን ሲያጠፉና ያሌለባቸውን ነገር ሲለጥፉ ይታያል። በሐቂቃው የሸይኹን ምንነት የማያውቁ ሰዎች ናቸው ብዙ ጊዜ እሳቸውን የሚሳደቡም ይሁን ያሌለን ነገር እሳቸው ላይ የሚለጥፉት። ሐቅን የሚፈልግ ሰው አንገቱን ደፍቶ ክታባቸውን ካነበበ ክታቦቻቸው ላይ ከቁርአን ከሐዲስ ከደጋግ ቀደምቶች መንገድ የወጣ አንድንም ነጥብ ማግኘት አይችልም። ወደ متنو سنملس بسم الله الرحمن الرحيم بلو يجمرالو بالله سبحانه وتعالى سم عزاني بهونو مهاري بهونو أزنتو رحمتو سفي بهونونا عندذيهم رحمتون لم يقبوا أكل بل لبت اندي درس يمي عدرق بهونو بالله سم جمرالو سرعين بركان دي عدرق لن اندي عقزن يمي بيهيلا يه من قزين مبالي اللبت ترون سراس نجمر عبادة سنجمر بسم الله الرحمن الرحيم بلن يجمرن اندهونا الله يقذنا سراون باركة يادرق لنا. نبي صلى الله عليه وسلم دبقى بيس سفودة لأي بوتا بسم الله الرحمن الرحيم بلون برن يجمروت قرآن ملي اندمنا قو سورة البراءة سورة التوبة سيكر هلون قرآن وتلاي بسم الله الرحمن الرحيم بلون يمي يجمرو هزا قدروا ملالو اعلم رحمك الله يلان هوك الله سبحانه وتعالى جيزنا لهنا أنه يجب علينا أن يسول جوشلاي مسلم وشلاي قدي تايفون البنال تعلم أربع مسائل أرات مسرساوي يهونو نتبوشا ما وك قدي تايفون البنال اعلم يملو هقلالز عرب نالاي يه يمي بارو أنقف قابي لهون قدين ያነገሩት ያለው አካል ሐሳቡን እንዲሰበስብ በሙሉ ልቡ እንዲያደምጥ ሲፈልግ ኢዕለም ይባላል በአረብኛ ማለት ነው። ቀድዬ ለምነግርህ ነገር ራስህን አዘጋጅ፣ ወሳኝ የሆነን መልእክት ለነግርህ ነውና እንደማለት ነው። رحمك الله الله يزنلهنا አሉ። ይህ የሸይኹን አዛኝነት ለተማሪዎቻቸው ለሙስሊሙ خیر እንደሚያስቡ የሚያሳይ አገላለጽ ነው። አስተማሪዎች ለተማሪዎቻቸው ያዝኑ ሊራሩ ይገባቸው ሊተናነሱ ይገባቸው። ነብዩ ሰለላሁ ዐለይሂ ወሰለም አላህ ሲያሙካሻቸው ወለው كنت فظا غليظ القلب لانفضوا من حولك
ማይቻል ጸባይ ቢኖርህ ልበደረቅ ብትሆን ልበደንዳና ብትሆን ከዙሪያ ሁሉ ይጠፉ ነበር ሰሃቦች لكن الله سبحانه وتعالى فبما رحمة من الله لنت لهم الله برحمته قرسوا أدرقوا هالب الوحشة والنبي صلى الله عليه وسلم لصحابه وشاكو رحيم عزان عندنا بروثلو الذي هو استماري وشم لتماري وشاكو قر لهنو كتماري وشاكو قرب لهنو دعالي أدرقوا الله شو لي من رقوا شو يقبع نبو شيخ ومزيقا رحمك الله الله يزن لهن يلال الله سبحانه وتعالى لاندسو عزان الله سبلو مالس ያለፈውን ወንጀሉን ይመረዋል በቀጣይ ህይወቱም አላህ Subhanahu Wa Ta'ala ስኬትን ያድለዋል ከወንጀልም ይጠብቃል ሸይኹ ገና ተመርታቸው ሲጀምሩ አላህ ይዘነልህና ብለው መጀመራቸው ላንተ ለሰማሪው ኸይረን እንደሚመኙ ላንተ እንደሚጨነቁ የሚያሳይ እንግዲህ ረህማ ብሎ ማለት እዝነት ማለት ነው አላህ Subhanahu Wa Ta'ala ካዘነለታ እንደሰው ያለፈው ወንጀሉን ይሰርዝለታል ቀጣይ ህይወቱንም ደግሞ በስኬት የተሞላ አላህ Subhanahu Wa Ta'ala በሚወደው መልኩ የሚኖር ያደርግለታል ማወቅ ያለበት ነገር ምንድነው انه يجب علينا تعلم 40 مسائل አራት ነጥቦችን ማወቅ ይጠበቅብናል አላህ واجب ብሎ ማለት ያንዳንዱን ግለሰብ የሚመለከተ ነገር ማለት ነው ወንድም ይሁን ሴት ለአካለ መጠን የደረሰን በሙሉ የሚመለከተ ጉዳይ መስራቱ ግዴታ የሚሆነበት ነገር واجب ይባል በኡሱል الفقه علموች አገላለጽ واجب ብሎ ማለት የሰራው ሰው አጅር የሚያገኝበት ነይቶ ከሆነ የተወው ሰው ደግሞ የሚቀጣበት ያወቀና ሆን ብሎ ከተወው ማለት ነው ይሄ ነው واجب ይደል እኛ ላይ واجبና ግዴታ ይሆነብናል تعلم 40 مسائل አራት ነጥቦችን ማወቅ ግዴታ ይሆነብናል አሉ ከዛ ሲዘረዝሩ العلم ከአራት ነገሮች አንዱ العلم ማወቅ ግዴታ ይሆነብናል አላል علم ብሎ ማለት አንድ ነገር ሐቂቃውን ሁነታው ምንነቱን ማወቅ ማለት ነው በተኩል የቋንቋ አንሳር وهو እዚህ ጋር የተፈለገው علم ብሎ ማለት معرفة الله الله سبحانه وتعالى ማወቅ ነው አሉ ማወቅ መረዳት መማር የእያንዳንዳችን ግዴታ ነው ከእውቀት ውስጥም ያንዳንዱን ግለሰብ የሚመለከት የእውቀት አይነት አለ እንደዚሁ ደግሞ የኡማውን የተወሰነውን የኡማውን አካል የሚመለከት እውቀትም አለ ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም አነስ ኢብኑ ማሊክ ባስተላለፉት ሐዲስ طلب العلم فريضة على كل مسلم እውቀትን መፈለግ ያንዳንዱ ሙስሊም ላይ ግዴታ ነው ያሉት ኢማም አህመድ رحمه الله ያንዳንዱ የሰው ልጅ ዲኑን ቀጥ አድርጎ የሚይዝበትን ያከለ እውቀት መማር واجب ይሆንበታል ብለው ሲናገሩ ተማሪዎቻቸው ምስሉ አይ የተኛው ትምህርት ነው واجب የሚሆነው ዲኑን ቀጥ አድርጎ ለመያዝ መማሩ ግዴታ የሚሆነው የቱ ነው ተብለው ሲጠየቁ قال الذي لا يسعه جهله صلاته وصيامه ونحو ذلك مسلم ሆኖ እሱን አለማወቁ ነውር የሚሆንበት የተለያየ የዒባዳ አይነቶች አሉና የነሱን አፈጻጸም በተመለከተ በቂ እውቀት ሊኖረው ይገባልና ለምሳሌ እንዴት እንደሚሰገድ እንዴት እንደሚጾም ወዘተ ማወቅ የእያንዳንዱ ግለሰብ ግዴታ ነው ይላል መማር እንዳለብንም ማወቅ ግዴታችን መማር እንዳለብን ማወቅ ራሱን የቻለ ነገር ነው ማወቅ መማር መረዳት ግዴታዬ ነው ብሎ ሲያምን አንድ ሰው ለመማር ጥረት ያደርጋል ይነሳሳል መማር ግን ግዴታ አይደለም እኔ ባልማርም እንዲሁ ዲኔን መከተል ይችላልው ብለው የሚያምኑ ከሆነ ለመማር አይነሳሱ በመሆኑም ማወቅ ግዴታ ነው ዲኔን መማር ማወቅ ግዴታ ነው ትምህርቱ ስንገባ ደግሞ መማሩ ፈርዘል አይን ይሆን ያንዳንዱ ሙስሊም የሚመለከት የውቀት አይነት አለ ከኡማ ውስጥ የተወሰኑ አካሎች ከሸፈኑት ሌሎች ባይማሩትም ችግር የለውም የምንለው የውቀት አይነት አለ ነው ዲናችን ሸሪዓችን የዒልም ዲን አባትናቶች ሲያደርጉ አይሆን ተብሎ የሚደረግ ነገር የለም በሸሪዓችን በማስረጃ ነው በደሊል ነው ለነጓዝ የሚገባ እንዲሁ አባትናቶቻችንን አይተን ከሆነ ዲን ውስጥ የገባ ነው ወይም ደግሞ የአባትናቴ ዲን ነው ብለን ከሆነ የገባ ነው አዳዲስ ነገሮች ወመጡ ቁጥር ሁሉ ዲናችን ላይ መጽናት አንችልም
ترتاري استخدم لاي فتارة يتلايو بجتاوش ياتاكونا يسيتنا قرفوش بمدو كترهلو يزون لهيدو يتلال لزينو مؤلفه رحمه الله تعالى انتبه زقاد جوتسو بل لنيو اكتابات شمالو إن طلب العلم فريضة وإنه شفاع للقلوب المريضة وقاتنا مما رقاتنا مفلق فرضنو واجبنو كديتانو بجهلنا مكنيات لتاممو لبوتشم فوسنو مدهانيثنو يسولو جوش قذات شون لساتوت كم يقلبو نقروتش عاندونو كنتم اللهم قذات تلوكو على ماشن كهونا انديت اللهم قذات اندال لبني مناكو سننمار وقتل ممارنا وثمارنا ومسارت مسراتم يجنة من قدنا ديناتشنن شريعاتشنن علما وقاتشن قدير لش مهوناتشن يجهنم من قدنا نهو يندان دوغر لسه بلياكو يني قباو يتمرت عينت أركان الإيمان أركان الإسلام حرام يهونونا هلوم سولي تنكتاتشو يني قبو نقروج واجب يهونونا هلوم سولي سراتشو የሚገቡ ነገሮችን ማወቅ ያንዳንዱ ግለሰብ ግዴታ ነው እንደሚሆን ሴት አርካን አልኢማን አርካን አልኢስላም እንደዚሁ ሴት ልጅ ፈራባ ስትጠራ እንዴት መታጠብ እንዳለበት ኮሪደም ስትጠራ እንዴት መታጠብ እንዳለበት መሰል የሆኑ ነጥቦችን ማወቅ ያንዳንዱ ግዴታ ነው በየሀገሩ በየአካባቢው ዓሊሞች ካሉ ዝርዝርን ነገር ከነሱ ሄዶ መጠየቅና መረዳት ይቻላል ላኪን አርካን አልኢማን አርካን አልኢስላም መሰል የሆኑ واجب يهونو حرام يهونو نقروشن ما وقنا متنقك يئيان داندو قديتانو نهو علمن ممار كجهاد هلو اندني بلد بلم وستنا قرال واركنا برن صدقا كمستث اندني بلد ليليت يسجدو كمادر اندني بلد علم وستنا قرال تعلم العلم وتعليمه أفضل من الجهاد وغيره مما يتطوع به لالو إمام أحمد سنان قرال رحمه الله تعالى علمن ممار علمن ما استمر كجهادنا اندزيه سنة تجماري تهونو عباداوج يتشالنو الاب ليليتون يسجد كم يادر ليليتون يتمارنا يستمر بيادر عجرو يبلت اللتا الاب يسنة زوموشن كم يازوتر نزومو ميادك موكهونا يبلا علمن بيمارنا بيستمر يشال اللتا الاب ايه يهونا بس مكنات يدينا عشن مسارس وكسلهونا ዒባዳዎችን በትክክል መተግበር የምንችለው እውቀት ካለን ነው። እስላም ተጠብቀ የሚኖረውም እውቀት ሲኖር ነው። ስራዎቻችንም ተቀባይነት የሚያገኙት እውቀትን ተንተርሰን ስንሰራቸው ነው። እውቀት ነቢያት ለኡመታቸው ያወረሱት ሀብት ነው። በእውቀት አማካኝነት ነው የሰው ልጆች ከጥመት መዳን የሚችሉት። አዋቂዎችም ናቸው አላህን ሱብሓነሁ ወተዓላ ከማንም በላይ የሚፈሩትና የሚያከብሩት። የሰው ልጅ በትክክል ዲኑን አውቆ ዲኑን ተረድቶ ጌታው የሚወደውን መንገድ መጓዝ የሚችለውም እውቀት ሲኖረው ነው። የሰው ልጅ በእውቀቱ ልክ ዲኑን ይጠብቃል። እውቀቱ ላይ ችግር ያለበት ሰው የእውቀት ጥረት ያለበት ሰው የዲኑ አረዳድ ላይም ክፍተትና ችግር ይኖርበታል። እንደን አንደኛው ልናገር የሚገባን ነገር علم ነው። እዚህ የተፈለገው በዋነኝነት معرفه الله الله سبحانه وتعالى ما وقنوا له الشيخ ومعرفه نبيه يا الله سبحانه وتعالى ملكتنا ما وقنوا ومعرفه دين الاسلام دين الاسلام ما وقنوا بالادله كما سرجا غا يلال اذن علم بتقلو انغبغابي نو بتقلو علم وساني نو كعلم استكوكت استم ياندندو غلسب لياقو يميغبا واجب يهونه يوقت عينت الله كوكت استم دغمو يتوسنو علموچ كاوقوت ليلوچ باياقوتم شجر يلهو مفلغو غزي انسون هيدو يتيقالو كوكتوچ كله انغبغابيو نا تلقو دغمو زي شيخو ياسكمدوت وهو معرفه الله الله سبحانه وتعالى ما وق ياندندو غلسب الله ما وق ديتا يونهبكال الله انديت نو مناقو بأسمائه وصفاته بسموته بباهريوته القرآن لي الله سبحانه وتعالى يسمان النفن نقرونا نبي صلى الله عليه وسلم نقرونا وهو الغفور الوجود ذو العرش المجيد فعال لما يريد يقول يا الله سبحانه وتعالى وصفنا الله الشنافين الله هيالنا الله مهارين الله هل نقر ما درك يميشلنا الله سبحانه وتعالى قربنا الله سبحانه وتعالى هل نعل الله سبحانه وتعالى هل نسمى بذي ملكون الله سبحانه وتعالى مناكو
ይሄን ማውቃችን አላህን እንድንፈራው አላህን እንድናከብረው አላህን እንድንጠነቀቀው አላህን ስብሐ ወተዓላ እንድንወደው ያደርገናል። አላህን ስብሐ ወተዓላ ማወቅ የምንችልበት መንገድ እንዳለ ወደፊት ይመጣል። ለመልኩ አላህን ታካለ አላህን እንዴት አወቀው በጥያቄ መልኩ ያመጡትና መልስ ይሰጡበታል ሼኹ ራሳቸው። ሁለተኛ ደረጃ ማዕሪፈቱ ነብይሂ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ነብዩ ሙሐመድን ማወቅም ግዴታ ይሆነብናል። ለምን እንደተላኩ ማወቅ፣ ማን እንደላካቸው ማወቅ፣ ምን ይዘው እንደመጡ ማወቅ፣ ይሄም ወደፊት በሰፊው የሚመጣ ነው። ወማዕሪፈቱ ዲን ልእስላም፣ እንደዚሁ የእስልምና ዲንን ማወቅም ግዴታ ይሆንብናል። ማወቅ የሚለው ውስጥ እነዚህ ሶስት ነገሮች በዋነኝነት የሚካተቱ ናቸው። እያንዳንዱ ሰው ልጅ አላህን ሊያቅ ይገባዋል፣ የሚወደውን የሚጠላው። እንደዚሁ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ሊያቅ ይገባዋል። ምን ይዘው መጡ፣ ለምን መጡ፣ ማንስ ላካቸው? ይህም ማወቅና ተግባራዊ ማድረግ እያንዳንዱ ግለሰብ ላይ ግዴታ ነው። በሶስተኛ ደረጃ ዲን እስላምን ማወቅ አለ። አላህ ስብሐነሁ ወተዓላ ተከተሉ ብሎ ያዘዘን መንገድ አለ። ይህ መንገድ እስላም ነው፣ እስልምናን ማወቅ። ላኪን ቢልአድላ አሉ ሼኹ፣ ከማስረጃው ጋር ቢልአድላ የሚለው ከላይ የተጠቀሱ ሶስቱን ነጥቦች ይዛል፣ ወለ እስላም የሚለውን ብቻ ነው የሚይዘው። ዑለሞች ሁለቱንም ብለዋል። አንዳንድ ዑለሞች ቢልአድላ የሚለው እስልምናን ብቻ ነው የሚመለከተው ብለዋል። ሌሎቹ ደግሞ ማዕሪፈቱላህ ማዕሪፈቱ ነቢይ የሚለውንም ይመለከታል። ላኪን ብዙውን ጊዜ ደሊል የሚያስፈልገው ማስረጃ የሚያስፈልገው የእስላምን ህግጋት በምንዳስስበት ጊዜ ነው። አላህ ስብሐነሁ ወተዓላ ለመኖሩ ብዙም ደሊል የሚያስፈልገው ጉዳይ አይደለም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለመላካቸውም ብዙ ደሊሎች የሚያስፈልጉት ጉዳይ አይደለም። ግልጽ ነው፣ ዋድህ ነው፣ የሚታወቅ ጉዳይ ነው። ሰፊ ደሊል የሚያስፈልገው ማስረጃ የሚያስፈልገው የእስላምን ህግጋት በተመለከተ ነው። ስለዚህ ምን አሉ ሼኹ? ቢልአዲላ ዲን አልእስላምን ማወቅ፣ የዲን አልእስላምን ህግጋት ማወቅ ከማስረጃ ጋር። እንዲሁ ዲን አልእስላም የአባቴ ሃይማኖት ስለሆነ ብቻ ብሎ መከተሉ በቂና አስፈላጊ አይደለም ነው። ደሊል ብሎ ማለት የተናገሩትን ንግግር ማረጋገጫ ማለት ነው። ደሊል የሚቀርበው ወይም ከቁርአን ነው ወይም ከሐዲስ ነው ወይም ከኢጅማዕ ከዑለሞች ስምምነት ወይም ደግሞ ከቂያስ። ቁርአን ላይ ደሊል ካሌለው ከሐዲስ ደሊል ካሌለው ደጋግ ቀደምቶች ዑለሞች ካልተስማሙበት ከተነሳው ነጥብ ጋር የሚመሳሰል ጉዳይ ቁርአን ላይ ሐዲስ ላይ ተጠቅሶ ይህ ከዛ ጋር ስለሚመሳሰል ቂያስ ይደረጋል። ሸርጡን ያሟላ ቂያስ ሆኖ ይህም ደሊል ሊሆን ይችላል። ወይላ አባትናቴ ሲያደርጉ አየሁት እገሌ ሲያደርግ አየሁኝ ተብሎ ደሊል አይደረግም በሸሪዓችን። ቢልአዲላህ ብለው መገደባቸው ለዲናችን ተቅሊድ የለም ማለት ነው። መሰረታዊ የሆኑ ነጥቦች ላይ የአቂዳ ጉዳይ ላይ እምነት ነክ ጉዳዮች ላይ ተቅሊድ አይደረግም። አላህ ስብሐነሁ ወተዓላ ቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ የነገሩንን ደሊል ይዘን ልንጓዝ ይገባል እንጂ ደሊል ሳይኖረን አባት እናቶቼ ሲያደርጉ የሀገሮቼ ሰዎች ሲያደርጉ አየን ማለት አንችልም። ላኪን የፍቅህ ጉዳይ ላይ ከሆነ ጀማሪ የሆነ ተማሪ ሼኹ ያለውን ተከትሎ ሊሄድ ይችላል። ይህ የፍቅህ ጉዳይ ላይ ነው። ላኪን እውቀት ያለው ሰው ብቃት ያለው ሰው ሼኹ ያለውን አስተማሪ ያለውን ክታቡን የጻፈው ሰው ያለውን ሳይሆን ይሄን ከምን ተነስቶ ነው ይሄን ያለው ደሊሉ ምንድነው ብሎ መጠየቅ ወጅብበታል። ላኪን የአቂዳ ጉዳይ ላይ የትኛውንም ሰው ተከትሎ መሄድ አይቻልም። የግድ ደሊል ሊኖር ይገባል ማለት ነው። ይሄ ሰው ልጅ ደሊል ካሌለው እውቀት ካሌለው ወዴት ይጓዛል? አላህ ስብሐነሁ ወተዓላ ምን እንደሚወድ አላህ ምን እንደሚጠላ አላህ ለምን እንደፈጠረን አለማወቅ ከባድ ወንጀል ነው። ያለ እውቀት ስራ መስራትና ያለ እውቀት መጓዝ አላህ ቁርአን ላይ እንደነገረን የነሳራዎች መለያ ነው ወይም ክርስቲያኖች መለያ ነው። እያወቁ መጥመም እያወቁ ማጥፋት ደግሞ የአይሁዶች መለያ ነው። እነሆ ሙስሊም ሆኖ ያለ እውቀት የሚጓዝ ከሆነ ከክርስቲያኖች ጋር ተመሳስሏል። እውቀት ያለው የሚጠምና ከአላህ ጋር የሚጋጭ ከሆነ ደግሞ ከአይሁዶች ጋር ተመሳስሏል። አላህ ስብሐነሁ ወተዓላ ከነዚህ ከሁለቱ በሽታዎች እንዲጠብቀን በየሶላታችን እንድንጠይቀው አላህ አዞናል። በሰገደን ቁጥር ኢህዲነ ሲራጠ አልሙስተቂም ቀናውን መንገድ ምራን ሲራጠ አለዚነ አንዓምተ ዐለይሂም አንተ ወለታኔ ዋልክላቸው የነቢዮችን የሷሊሖችን መንገድ ምራን ገይሪል መግዱቢ ዐለይሂም ወለዷሊን አንተ የተቆጣሃቸው
عندزي هو يتأمم سووش من قد عتمران بلان انت يقوان مغضوب عليهم أيهودو سناتهم يوقو سلم يعتف وكس نوروت بوكثو ما يتكم يوقا ميعتف هم زيفتي قواري لالو ابن تيميانا تيلوشم كساشو في تيالو علموش ولا الضالين دقمو نصاروو سناتهم عندهو لالوكس يجفن ميقوازو وكس ساينورو ناصرجا ساينورو በዲናችን ያለለን ነገር የሚሰራም እዚህ ውስጥ ይካተታል ይላሉ። አላህ Subhanahu Ta'ala እሱ የመረጣቸው የሆኑ የነብዮችን የሷሊሆችን መንገድ ይምራን። ይሄው የዛሬ ተሳችን በዚህ ያበቃል። ኢንሻአላህ በቀጣይ درس ማወቁ ግዴታ የሚሆነውን ሁለተኛው ነጥብ ለማየት እንሞክራለን። ወቢላሂ ተውፊቅ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላሂ ረብል ዓለሚን وصلى الله وسلم على نبيه محمد وآله وصحبه أجمعين. أما بعد، يه يلتسنو رجب هيا عن شرف متو سلاسة أمست كفل أنت لأصول الثلاثة تم هرطاتشن. الله سبحانه وتعالى بحكمة منا بتبهو يسول جوج قال نبرو بس جمر لي عندي كنو عدربوا የሰው ልጆችንም ከሌሎች ከተፈጠራቸው ፍጥሮች ሁሉ ለየት የሚያደርጋቸውን አቅል ወይም አእምሮ ሰጥቷቸዋል። ምድር ላይ ለመኖር የሚያስችላቸውን ነገር ሁሉም አሟልቶላቸዋል። ነው በዚህ ምድር ሲኖሩ ለተወሰነ ጊዜ እንደሚኖሩና ለትልቅ ዓላማ እንደመጡም አሳውቋቸዋል። አላህ ለምን እንደፈጠራቸው ከነሱ ምን እንደሚጠበቅ ማወቅ የሚያስችላቸውን መልእክተኛ አልኮላቸዋል። መጽሐፍም አብርዶላቸዋል። ከሰው ልጆች ሁሉ ብልህና አዋቂ ብሎ ማለት ወደዚህች ምድር የመጣለትን ትልቁን ዓላማ አውቆ ተግባራዊ ያደረገ ሰው ነው። ትልቁ ወደዚህች ምድር የመጣንለት ዓላማ ተውሂድ ነው። አላህን ሱብሓነሁ ወተዓላ ብቸኝነት ማምለክ፣ እሱም የወደውን ማወቅና ተግባራዊ ማድረግ፣ የሚጠላውን ማወቅና መጠንቀቅ፣ ለሱ ባሪያ ተገዥ መሆን። ይህ የሚሳካው ደግሞ ባሮችን ከአላህ የሚያስተዋውቁ የሆኑ ነቢዮችን በመላክ ነውና አላህ ሱብሓነሁ ወተዓላ መልእክተኞችን በየጊዜው ልኳል። የሰው ልጆች በሁለቱም ዓለም ደስተኛ የሚሆኑት ከአኺራ ቅጣት የሚድኑት ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ዲን ሲያውቁና ተግባራዊ ሲያደርጉ ነው። የሰው ልጅ ለምን እንደተፈጠረ ካላወቀ፣ አላህ ያላከለትን መልእክተኛ ካልተከተለ፣ ያወረደለትን መጽሐፍ ካልተቀበለ አኺራ ላይ ሊድን አይችልም። እመኑን፣ እዚህ ምድር ላይ ለምንድን የመጣሁት ብለን ራሳችንን መጠየቅና የመጣንለትን ዓላማ አውቀን ከግብ ለማድረስ ደፋ ቀና ልንል ይገባናል። አዱንያ ላይ ለምን እንደተገኘ ያላወቀ ሰው እድሜው በከንቱ ይቃጠላል። አዱንያ ላይ እንደፈለጉ እንደሚኖሩት ከሞት በኋላ እንደፈለጉ መኖር አይቻልም። ለከ ቀብር ላይ እንደተገባ እጅግ በጣም አስፈሪና አስደንጋጭ በሆነ መልኩ ማን ربك ما دينك ومن نبيك ተብሎ ይጠየቃል። ማን ነው ጌታ? ሃይማኖትህ ምን ነበር? ነብይህ ማን ነው ተብሎ ያንዳንዱ የሰው ልጅ ይጠየቃል። አዱንያ እየኖረ ሳለ ለምን እንደተፈጠረ ያወቀ ነብዩን የተከተለ ጌታውን ያከብ የጌታውን መመሪያ ሲያከብር የነበረ አኺራ ላይ በቀላሉ መልስ ይሰጣል። ላከን አዱንያ ላይ እንደ እንስሳ እንደዚህ ዝም ብሎ ስሜቱን ሲከተለ የቆየና የተፈጠረለትን ዓላማ የተዘናጋ እንደሆነ አኺራ ላይ ጥያቄ በሚቀርብለት ጊዜ ይደናበራል። الله سبحانه وتعالى يدبك ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا بعد الدنيا حقا كما وكنا حقا كما كتل تاور ينبرا أخيرا لا يمأور هنا كذي توديه مزقاجتنا الله ميودونا ميتلون تنكك وما وك يسفل لك يا نبي صلى الله عليه وسلم أمت يا أمت وتشلو مرتنو نبي صلى الله عليه وسلم حقا بمولو አስተምረው አስተላልፈው ሄደዋል። ነብዩ ያስተላልፉትን ሸሪዓ ደግሞ ዑለሞች ተቀብለው በየሀገራቸው በየዘመናቸው ለኡመታቸው አስተላልፈዋል። ዑለሞች ካስተላልፉት ትምህርት እጅግ በጣም አንገብጋቢና ዋና የሚባለው አቂዳ ነው። የሰው ልጅ አቂዳው እምነቱ ከተስተካከለ
ሌሎች ስራዎችም ይስተካከላሉ። አቂዳው ካልተስተካከለ ሌላው ስራ ሊስተካከል አይችልም፣ ተቀባይነትም ሊያገኝ አይችልም። በተለያየ ዘመን የነበሩ ዑለሞች የተውሂድን ጉዳይ ዳሰዋል በየክታቦቻቸው። የአላህን ብቸኝነት፣ አላህ ሽርክን እንደማይወድ፣ ኩፍርን እንደሚጠላ፣ እምነትን የሚያበላሹ ከዲን የሚያወጡ ነገሮችን ክታቦቻቸው ላይ ዳሰዋል። ሸይኽ አልእስላም ሙሐመድ ኢብኑ አብድል ወሃብ ረሂመሁላሁ ተዓላ የአስራ ሁለተኛው ክፍለ ዘመን ሙጀድድ የነበሩና እስላምን ያደሱ ሽርክን የተዋጉ ታላቅ ዓለም ሲሆኑ በ1115ኛው የህጅራ ዓመት የተወለዱ ሲሆን በ1206ኛው ዓመት ሞተዋል። አላህ ስብሓነሁ ተዓላ ይዘንላቸው፣ ቀብራቸውን በረሕመት የተሞላ ያደርገው። ይህ ኡሱለ ሰላሳ የሚለው ክታባቸው እጅግ በጣም ልዩ በሆነ መልኩ ያቀረቡት ሲሆን ሶስቱ መሰረቶች ማለት ነው። ኡሱለ ሰላሳ ብሎ ማለት እነዚህ ሶስት መሰረቶች የሰው ልጅ ቀብር ላይ የሚጠየቃቸው ጥያቄዎች ናቸው። ወረቡከ ወማዲኑከ ወማነቢዩከ። ይሄን ሶስቱን ጉዳዮችን የተለያዩ ዑለሞች ካሁን ቀደም ዳሰዋቸዋል። እሳቸው አዲስ ነገር ፈጥሮ አይደለም ያመጡት፣ ላክን ለየት ባለ መልኩ ራሱን በቻለ ክታብ አስፍረውታል። ካሁን ቀደም ግን ሌሎች ዑለሞች በተለያዩ ክታቦች የዳሰሱት ጉዳይ ነው። እዚህ ግን አጠር ባለ መልኩ ለሁሉም በሚገባ መልኩ አስቀምጠውታል። ትልልቅ ዑለሞችም ለዚህ ለኡሱለ ሰላሳ ክታብ ትኩረት ሰጥተው አስተምረውታል፣ ሐፍዘውታል ራሳቸው። ሌሎች ተማሪዎቻቸውንም አሳፍረዋል። ብዙ ሰው ተጠቅሞበታል፣ ብዙ ሰዎችም ሐፍዘውታል። እነሆ የአቂዳን ጉዳይ የሚዳስስ ክታብ ከመሆኑ አንጻር መልእክቱን በደንብ ልንረዳውና ተግባራዊ ልናደርገው ይገባናል። ሸይኹ ስለ ክታባቸው ሲናገሩ ምን ይላሉ? قررت ثلاثة الأصول توحيد الربوبية وتوحيد الألوهية والولاء والبراء. ثلاثة مسارات يهونو قدايوتن داس الشال ويلاك يا الله سبحانه وتعالى بتشن ينت يا الله هيال النت انزيه لا الله بلو مودنا لا الله بلو متلعتن يتملك كتا داس الشال حقيقة تذكرن يا اسلام مالتم يهنو ويلاك الله سبحانه وتعالى ما وك الله ميودون ما وك ميتلاون ما وك لا الله بلو مودنا لا الله بلو متلعت عبادا بمولو لسو